በጣም ምርጥ የሆነ ኤርድሮፕ ነው ዛሬ ይዤላችሁ የመጣሁት። አንደኛ በነፃ ነው የምትቀበሉት፣ 5 ሳንቲም ያከፍልበትም። በሁለተኛ ደረጃ ኢንስታንትሊ ወደ ዋሌታችሁ ይገባላችኋል። 1 ሰከንድ ብቻ ነው የሚፈጅባችሁ እውነት ለመናገር። ታዩታላችሁ ጓደኞች። ስለዚህ ምን ትጠብቃላችሁ? ይህን ቪዲዮ ላይክ በማድረግ ጀምሩ። ከ150 በላይ ላይክ አድርሱት። 5 ሰከንድ ብቻ ነው የሚፈጅባችሁ። 1 2 3 4 5 እንዲሁም አዳዲስ ሰዎች ከሆናችሁ ቪዲዮ ለመጀመሪያ ጊዜ የምታዩ ሰብስክራይብ አድርጋችሁ የደወል ምልክቱ መንካት እንዳትረሱ። የዌብሳይቱ ስም ሰላም ጤና ይስጥልኝ ውድ የኤቢ ጌም ዞን ቤተሰቦች፣ እንዴት ናችሁ? አማን ናችሁ ወይ? ዛሬም በአሪፍና በምርጥ ቪዲዮ ተመልሼ መጥቻለሁ። ስክሪን ላይ እንደምታዩት እንግዲህ አንድ አሪፍና ምርጥ የሆነ ኤርድሮፕ አለ። ለእናንተ በነፃ እንድትቀበሉት ብዬ ያዘጋጀሁላችሁ ምርጥ ኤርድሮፕ አለ። እሱን ለመቀበል ቺን የዲስክሪፕሽን ምልክት ትነኳትና ከፍ አድርጋችሁ መጀመሪያ ላይ የምታገኙትን ሊንክ ትነኩታላችሁ። ክሊክ ሂር ምትለዋን ቺ ቀዩዋን ትነኳታላችሁ አንድ ጊዜ። ከዚህ በኋላ እንደዚህ አይነት ቦታ ላይ ያመጣችኋል። ከፍ ታደረጉና ጎ ምትለዋን አረንጓዴዋን ትነካላችሁ። ድጋሚ ያመጣላችኋል። ከፍ አድርጋችሁ ጎ ምትለዋን አረንጓዴዋን ትነካላችሁ። ከዛ አድቨርታይዝመንት የምታዩበት ቦታ ላይ ይወስዳችኋል። 3 አድቨርታይዝመንቶችን ታያላችሁ ማለት ነው። ጎ ብላችሁ 5 ሰከንድ እየቆያችሁ ትመለሳላችሁ። የመጀመሪያው ታብ ላይ ሄድኩኝ፣ ጎ ብዬ 5 ሰከንድ ቆይቼ ይመለሳለሁ። እንደምታዩት ሁለተኛውንም ጎ ብዬ 5 ሰከንድ ቆይቼ ይመለሳለሁ። እንደምታዩት ሶስተኛውንም ጎ ብዬ 5 ሰከንድ ቆይቼ ይመለሳለሁ ማለት ነው። ከዛ እንደዚህ አይነት ቦታ ላይ ያመጣችኋል። እዚህ ጋር የምታያቸውን 2 አድቨርታይዝመንቶች ታያላችሁ። የመጀመሪያ ከላይ ያለውን አንዱ ትነኩታላችሁ። ከዛ በኋላ ታንኪዩ ሲላችሁ ባክ ብላችሁ ትመለሳላችሁ ወደ ዌብሳይቱ ከወሰዳችሁ በኋላ እንደምታዩት። ከዚህ በኋላ ሪዳይሬክቲንግ ሲል ባክ ብላችሁ ትመለሳላችሁ። የመጀመሪያውን ሁለተኛውንም እንነካለን እንደምታዩት። ከዛ በኋላ ታንኪዩ ይለናል እንደምታዩት ጓደኞቼ። ከዛ ታንኪዩ ቬሪ ማች ካለን በኋላ ባክ ብለን እንመለሳለን። ኮፒ እናደርጋለን ልክ እንደኔ እንደምታዩት። ጫንልና ኮፒ የምትለው አነካለሁ። ከዛ ወደ ትረስት ዋሌት አካውንታችን እንሄዳለን። ምታዩት ትረስት ዋሌት ውስጥ መጣሁኝ። ከዚህ በኋላ ይኸው ሪፍሬሽ ያደርጋለሁ። ትረስት ዋሌት ውስጥ ነው ያለሁት። እዚች ጋር ከላይ የምታዩዋትን 2 መስመር ነቃና እናንተም ትነካላችሁ። ከፍ ታደረጉና ወደ ላይ እንደምታዩት አድ ከስተም ቶከን ብላ የፕላስ ምልክት አለች፣ እሷን ትነካላችሁ። በጣም ቀላል ነው ይሄ ቶከን ለመቀበል ማለት ነው። ከዚህ በኋላ እንግዲህ ኔትወርክ የምትሏ ቦታ ላይ ኢቴሪየም መሆኑን ማረጋገጥ አለባችሁ። ከዛ በኋላ ፔስት የምትል ምልክት አለች እዚች ጋር። ፔስት የምትሏን ስትነቁ ከኤንዲኤም ቶከን ይባል ይመጣል። ከዛ ደን የምትሏን እነካለሁ። እንደምታዩት 7999.7989 ምናምን ብሎ ይመጣል። እንደምታዩት ከኤንዲኤም ቶከን ተቀበልኩኝ ማለት ነው። በእንደዚህ አይነት መልኩ ይህንን ቶከን አሁኑኑ እንድትቀበሉት በጣም ሪኮሜንድ አደርጋችኋለሁ። በጣም ቀላል ስለሆነ ይህን ኤርድሮፕ ቶከን 1 ደቂቃ ወይ 2 ደቂቃ ቢፈጅባችሁ ነው ኮፒ ለማድረግ ፔስት ለማድረግ ማለት ነው። ጀስት በአሁኑ መልኩ እንድትቀበሉት ሀሳቤን አስተላልፋለሁ። የዛሬው ቪዲዮ ይህን ይመስላል። እንደተመቻችሁ በፍጹም አልጠራጠርም። ላይክ በማድረግ አሳዩኝ። እንዲሁም አዳዲስ ሰዎች ከሆናችሁ ይህን ቪዲዮ ለመጀመሪያ ጊዜ የምታዩ ሰብስክራይብ አድርጋችሁ የደወል ምልክቷን መንካት እንዳትረሱ። በቀጣይ በአሪፍና በምርጥ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። ቻው።